إذا ما سوّر ذات إذا زركها وزنك يا سبي أمر رسوه لواحد لات أو يكون عبدهم أمدهر واحد لات بزفك أدى ساعات يسيور وبزفك أدى ساعات يتكسر ويكون مالل تايم روزر عندما نادر ولك إزهاري مسجن عندما نادر لجيه عندما نانتا تسولو تبرد دقاميوج يسمى عملاك أرتوبتنا برد ناقو مالن زناب النازم بالن يالاچو يكيون غبر يمتو زبزوت اكو انديت انت ماننه سمس ماننه يكيو غبري ني سمين ال نغروت ثبوت بين ثمرات برد زي أورد برد كم افتتات جاجاتون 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 داداتون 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 صاصاتون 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 مراك برد إرثالي أورد برد وما أتى بهاجر الجلي يزك هاين على كم دخان ولي አቡሽ ባላሉ አንቺን ትክክለኛ ስሜ ታሪክ ነው ታሪክ ሆናች አባቴ ከእንድዬ መጣውት ታሪክ ሰሪ እንድትሆን ነው ይለኝ ለግን እሱ እንዳለው ታሪክ ሰሪ መሆን አልቻልኩ ልጥቶ እቺ ጓደኛዬ ነች ሜላት ባላለች እሷ ነች አቡሽ የሚለው ነው በሰሜን አደባባይ ያወጣችሁ ሜላት ጓደኛዬ እሷ ነጥብ አምጥታ ዩኒቨርሲቲ ተገባችበት ጊዜ ድረስ አንድ ላይ ነበር ምንማር መዝናኛ ቦታዎችም ሆነ ክብረ በዓላት ላይ አብረን ነበር ግን በእነኚህ ጊዜዎች ሁሉ አንድም ቀን ማፍቀሬን ብልጭላት አላውቅም ዛሬ ግን ለነግራት ወስኛለሁ ያቺ ልጅ አፈቀርኳት እንዳትለይ አረ ማርያምን አንቺ ነው ያፈቀርኩት እኔ ማው በቅድና በፕሮግራም ደምራ ታቀል አይደል ኮንም በቅድና በፕሮግራም ኮን ያፈቀርኩሽ ሚሉ ምንሉ ሰማለ ትምርትን ተምረ ኮሌጅ ተመረቀ ሀብታም ስቶና ገባህ እኔ ስማ ዶ መኪና ያለሱ እንደሞድ ታቀል አይደል መኪና አብሽ ዳዳ
أبشي هين قرقرو بيفسد النافر مولتا أتكل تتكالبت عشالة تشاوشي فونكا قبل شدل؟ ليش شتا؟ ما نو شتا؟ إن جنن ده ذيك التو سجن الجني شين برو. يتو بيكون هم يدرس بدر جل لا يدرس شيء. أنا عندي بعد. Thank you.
እንደገና ቁርሻ ምን እንደታ መንከው እንትን አንተ ረኪና ቀምሰን ነው የሚባለው ነገር ወለሰ ወንዳታ ትምትሽዋል ማለት ነው አው ኦ ማይ ጋድ እና ቀመስከው አው እንዴ ቆይ አንተ ቢራ መስለህ እንዴ እንትን ለመሞት ምን አንፈልግ እኮ አይደለም በቃ በረኪና ጠጣምና የሚለውን ሰሰኝ ምን ያለ ፍቅር መስዋዕትነት እንደከፈልኩ እንዲገባሽ ብዬ ነው የኛ ሮሚዮ ወይ ጁሊየት እዚህ አንተ ያማል እንዴ በረኪ ነው አሁን ማውቶልኝ በቃ ወዴ ምናምን አጣውልኝና በዚህ በኩል ሙቀጭ ብሎ ወጣልኝ እናቴን እኮ ነው ምንድን እኮ ነው? ቆይ እኔ ምን አባት ፍቅጠል ምናምን ጭቅጭቅ አላጠጥም? አባቴ እኮ በዚህ ነገር ብዙ ሙቀት የለውም። አያቴ አዋቂ ነበር። ፍቅጠል በጥፎ ስር በመንቀል ኬሚስት ነበር። ምን ታጋናል? ምንድን እኮ ነው? የፈለገው ነው። አሁን የተቀመጠበት ቦታ ምን አለ? አምስት አበዛው። እዚህ የገነት ቁልፍ ያለ ይመስል እዚህ ሳጥኑ ይሄ ሁሉ ካልቀመስኩ ምን ልጅሽ ምንም አላመረኝ። ሰሞኑን ደግሞ ያያቴ አላየውም እኮ ያያቴ ታሪክ ማለት አብዝቷል። አራሱ አላየውም። ሳጥኑ ተነካክቷል ስልሽ በያየው ምን አለበት? እንዲያው አልፈልግም ማለት ሀገር ስለሚሄድ ቻው ሊለኝ ፈልጎ ነው። አንተስ? ባክሽ የስራ ጉዳይ እኮ ነው። ምንም አረፍ አልቻልኩም። በቃ ቢዚ እያደረጉኝ ነው። እኔ ግን አንድም ቀን ስራ ስትሰራ ይቻላል አውቅ። እውነት ግን ስራ ምንድን ነው? አራጣ። ወይኔ ጉዴ! እንኳንም አራጣ በደሬ ያልኳት። የሚባል ካምፓኒ ታውቂያለሽ? አራጣ ማለት አምላክ ሰላምታ ይገባል። እኔ እስኪ አሁን ደህና ከተደበቀበት ቦታ አንስተ አጠገቡ ታስቀምጣለህ። ሌባ የማይያዘው ፖሊስ ጣቢያ አካባቢ ሲደበቅ ነው ሲባል አልሰማሽም? ሌባ ነው። ንብረት ግን ሌባ አካባቢ ከተቀመጠ ይሰረቃል። ታዲያ ምን አባት ይሻለኛል? እንግዲህ እንደ ቢላድን ወስጄ ማነው ስሙ ፓኪስታን አልደብቀው ወይ ታሪክ የመታጠቢያ ቁልፍ ይዘሻል? ክፍት ነው። Thank you.
تسأم سور زيت ركب واتو ملل تكالكال زيت راح على فرملس واتو زادت إسا زركبة وزنكيا سبي أمر رسو لواحد لات أو يكون عبدو أبدو؟ يبدو شامناني تنوني؟ أمدهرا واحد لات بزفك أدى ساعات يسيوه وبزفك أدى ساعات يتكسر ويكون مالل تايم رسو من مالتنو؟ سنابتش نترش ودي التيت فلاغر من نوع سلا عنشين ورني لامام ابو شيني زيارون بيال لوت انش مينو منالبات ازاي جي ملكام نگر لأيكت ممينش عنشين امونشين رغت انيا كونشي لينكن ميرون سر زوال ابو شين زي كتال اني يادون ايني لازي ناس ترحي አደለሽ የኔንሽ ከልጅነት ጀምሮ አንቺን ይያዩ ሌላ ሴት ማየት አልቻልኩ እሺ ሰገ ይሃን እንዴት ላርቀው አቡሽ አይደለም ስም ታሪክ ነው አስማልኩ አቡሽ አልጠፋ መዝናኛ በእናት እዚህ ጫካ ውስጥ አምቶ ያንከራትተናል ወጣ አደረግን እኮ በእናት አንተ አፍህን አትክፈት እሺ ስማ እንደዚህ እንድትናገረኝ አልፈልግም ታዋ ግን ምን ነው የምፈልገው እንዴ አዚህ እንደዞር ነው የምፈልገው እባክህ ገደል ግባ ገደል ግባ አዎ ገደል ግባ እኔን እሺ አቤል ምን ሆነሃል አታየውም እንዴ ፈጠረኝ እኮ ነው እሱ ይኸውልህ በጣም ተፈጥሮላት አድርግ ይችላል ግን በቃ እሱ ደስ ይበል አቤል ልጅ ማክ እናትሽ አቡሺ እስኪ አሁን ይሄ ልጅ ታምሽ ይባላል እቤት እቤት እንዴት አለ እንደ ጡጦ የሚጠባ ህፃን ነው ልጅ ተብሹ ስራ ሲያመሽ እኮ ይደውልልኝ ነበር ሴትዮ ጤና የለሽም እንዴ ጤና የለልህስ አንተ አምጪ የወለድኩት ልጅ እኮ ነው አንተ ምን ቸገረ ለነገሩ እኔ የምለው እኔ ማላቆ ነገር አለ እንዴ እንዴት ሁሉ ጊዜ ልጅ ልጅ የምትዩ ይሄ ልጅ እንዲፈጠር ከኔ ሌላ ካንቺ ጋር ወገቡን ነቀነቀሰው አለ የጉድ ቀንጦ ባይነሽም የምን ጉድ ነው የምታወራው ተናገርሽ ይኸው እየተናገርሽኝ አይደለም እንዴ ልጅ ልጅ የምትዩ ለነገሩ በዘሬ ሌለው ልጅም ሲቀዘቀሽ ሳይ መጠርጠር ነበረብኝ ወይ ታሪክ ወይኔ ዱታ ደሩጪ ለደርበና እንግዲህ አትልከፈኝ እሺ ከፈለክ መሄድ ትችላለህ ቅድመ መሄድ አለበት ሂድ ሃሎ እንዴት አመሻችሁ እኔ ልጅ አቤል አልገባም ያብሽ አባት ነኝ አልገባም እንግዲህ አብረው ሆነናል አዎ
አዎ እሺ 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 ደህና ደሩ ደህና ደሩ ተረጂ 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 ተኛ ምንድነው አሁን እንኳን ስልካችን ማብረው እንጂ አቸን ወለቁ አክም ትሪፕ ነው ትሪፕ ማር ነው ቆይ ለምን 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 በቃ አሁን እኔ መተኛ ትፈልጋለሁ እንተኝ እንዴ ቆይ እንዴት ነው የምትተኛው እዚህ እንዴት ነው የማይተኛው እንዴት ነው የማይተኛው ቤት መሰለ እንዴ ኧረ በእናታችሁ ምን አለበት ቁጭ ብለን ብናደር ምን አለበት አንተ ተፈልክ እንግዲህ ማደር ትችላለህ ዶሮ እንኳን ሰው እንዲህ ሊለወስባቸው ይርና አዋፋት እንኳን እንደልባቸው የማይንቀሳቀሱበት ተቀረጫከ ነበር ዛሬ ሁሉም ቆራጭ ሆነና እንዴ እንደምትተው የጨፈጨፈ ምድረበዳ አረገው አይ ሰው ተሰሙኛላችሁ ያው ልካታችሁት አፈር መልስ ገደል የት ነው ብላችሁ ጠይቁ አረ አረ አስቡ ፋዘር አንቃቹ አንጡ ልጆቼ አደረ አኔ በቋለው ችግር የለው አደረ አደረ ባክ ማ ማ ማ ማን ደሞ እናንተ ጓደኛ ሰው አገናኝኝ እስቲ እሱ ሄሎ አባት አለው ደና ነኝ ለመሆኑ በመጨረሻ የተጻፈው ምን እንደሆነ አውቀዋል ምን ማለት ነው ሁለት አማራጮች ተቀምጠውልሃል እኔ የምለው እዚህ ሳጥን ውስጥ ምንድነው ያለው ምን ይጠቅምሻል እንዲያ ከሆነማ አውጥተቃል እንዴ አባቴ ነገደለ ውከታ አይኑ ላፈራልኩ እንጂ እንዴት ታሪካቸው ነው ተናጣልትኛለሽ እንዴ ሁናችሁ እንዴ እንዳትጨነቁ ይልኩ ነው የልጅ ደግሞ የነገሩትን አሰሙ ካልሆነ ንገሩት ምን ነው ነገሩ የአባትህን አሟሟ እንኳን ለሱ ላንቺም አልነገርኩሽ ነገርከኝ አልነገርከኝ ሀገር ያወቀውን ፀሐይ የሞቀው ያው የባህል መድኃኒት ፍለጋ ሄዶ አይደለም እንዴ ከገደል ወርቀው የሞቱት አይ የዛለትስ የተለየሽ ቅጠል ፍለጋ ነበር ይሉት ልጅ ሁናቸው አቤት አባዬ እቺ መጽሐፍ ከቀደምቶቹ ሊቃውንት ከናለቃ ግሩምና ከሌሎቹ ያገኘኋቸውን ነገሮች የከተቡባት የጥበብ መዝገብ ናት እና ላንተ ለልጅ የማወርስህ ቅርሴ ናት እቺን መጽሐፌን አወርሳለሁ አስረክባለሁ እና ልጅ ዘንድሮ ቅጥቃጤው ሁሉ ደስ አላለኝም ነገር ሁሉ አላማረኝም እኔ እመጣለሁ አንተ ወደ ቤት ሂድ ኢንሻአላህ እንዴት እንዴት ነው ነገሩ መርዝ ፈለጋ ነው እንዴ ሄዱት በጣም አሰውር ሌሎች አካባቢ ደግሞ ጸልባዩት ይባላል ወደዚህ ወደ አግሽ እንደሆነም ሳዲሳ ይባላል እኔም ተወልጄ ያደኩበት አካባቢ ማን ነበር ስሙ አንቺ ልጅማ አዙሪት አዙሪት ትባላለች እሷን እጨነካ ሰው በሐራ ሰዓት ውስጥ አብዶ ራሱን ያጠ አንተ ወቶ እጽቦሮ ከጸሃይዋት ወይ ጸመታኒት ከመነጉሰና ምን ይልክ ንገሲ ወከመ ጳጳስና ማቴዎስ ተጳጳሲ ሰንተው ቀንተው ቀርነው ቀርነለው ይማሄል ብርስባሄል ዛንገስኮላ አዳም በውስተግነት ከመሆን አንግሳ ለኢቲኤስ ስንቅ ተላግኝተው ነክተው ነው ገድል ገብተው የሞቱት
شيبو دبولي نونو بلاچو نونو بلاچو هلو غاشي ماشي ተሰልፎን ታውና ምን ማለት ነው ፋዘርየው ቆይ መስኮቱ ዝግ ነው እኛ በሩ ላይ ቁጭ ብለናል ቆይ የት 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 ገባ እና ለስ የገረመኝ እሱ አይደል እንዴ ደግሞ የነርሷን መቀመጫ ማን ነው በጥፌ ጀለጠው ስማ ሽባውና ለምዶ ሂድ ባለጊ ምን ነው ቁልፊን እዛ ጋር ጣልኩት መሰለኝ ማኪና ላይ ታል ቁልፍ ይላል እንዴ የት አለ ማኪና ምን ወሰደ ይባላልሽ? ምንድነው ስቲፈን ለመስራት አትቸኩል? እንፈልግ። ያጣፋ ደሞ አንተ ወይኔ ቀልብህን ማልጠጣም በየግዘውትን መኪና አይዞ አንሶዬ ምንድነው? ዳዴ ተገኘች። እና ማራ ፈረጫ ፍራ ባስለውጣ መሰለኝ። ቅንቅ መሬት ላይ አይደለም እንዴ? ወደዛ። መሬት ዳዴ ሶማ ዳዴ ተገኘች። ደስታን በልኳል። ዝም ብለህ ዱራ ከረያት ነው በትንሽ በትንሽ። እኛ እዛ ባድመን ድል አርገን ስንመጣ እንኳን እንዴ እንዳንተ አልዘለም አይ ካሊን ዳዴ ለኔ ምን እንደሆነች አልገባሽም ማለት ዳቤ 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 ደውልልኝ ማ ደውልልኝ ምን ልበል ምን ልበል እነግራለሁ አሰው እነግራለሁ ንገረኝ የምድር ስፋቱ የውቃን ውስጥ ልቀቱ የሰማይ ርቀቱ ይቆጣ በቃ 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 የምድር ስፋቱ የውቃኑስ ርቀቱ ሌላ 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 ቀለል ያለ እንደው አጥምተሽኝ እንደው እንደንጀራርበሽ እንደው አጥምተሽኝ እንደንጀራርበሽ
ደዋ ጠብተሽኝ እንደ እንጀራ አርበሽኝ እ የምን እንጀራ መጣ? ይሄ ነው ይሄ አቤል እኮ ነው። ወይ ምን ልጅ እንዲህ ማርጎ ልጅ የለ እሱን የናንቺን ሳይገለሙት ወቂ። እስቲ አሁን እኔ አባት ብያለሁ። እኔ ያልሞከርኩትን ነገር ዘንድ የገባበት ምን ብሎ ነው? እና ምን ያደርግ አፍንጫው ስር አስቀምጠህለት አንተ የሰነፍክ እንደሆነ። ኧረ ለምን በግልጽ አልሞትኩም አትይኝም? ምን ችግር አለ? ልጄ የት ነው? አግኝቶታል። ቆሻው ምንድን ነው የሚባለው? እኔ የምናውቅ ቡዳ ነው ሰላቤ ነው የሚባለው። በቃ አንተ ንግግር ስለምትችል አንተ ራስህ ንገራቸው። ኧረ እባክህ እኔ ማልናገርም። አንተ በጓደኝነት ማልፈ ቤተሰብ ነው እንዴ? አንተ አልተናገርክ ማለት ነገር እንዴ? እኔ አልናገርም ያሟል እንዴ? ወይኔ ልጅ ልጅ የታለ ልጅ የታለ? አይ ወይኔ ልጅ እስቲ እባክህ ዝም በይ ያትጩኝ ማን አቤል እስቲ ፈጥልኝ። እሺ ምን መሰላችሁ አቡሽ፣ ያው በፊትም አቡሽ ነው ወደፊትም አቡሽ ነው አሁንም አቡሽ ነው። ወይኔ እሺ አቡሽን በፊት እናየው ነበር፣ አሁን ግን አናየውም። አይ ልጅ ነው ወዴ ደረሰ ማለቴ አቡሽ ሰላቢ ማን የለም ተሰላቢ ቶቶ አውቀዋለሁ። ተሰውሯል ማለት አይደል? አውቀዋለሁ። ስማ እያወቁ ነው እንደ የሚጠይቁን እዚሁ አካባቢ ደግሞ ይችላል። አቡሽ አቡሽ አቡሽ፣ ግን በጣም ፈርቻለሁ። ምን ያስፈራል? በእርግጥ አምኖ መቀበል ይከብዳል፣ ግን በቃ ምንም እንዳልተፈጠረ ከጎኑ ልንሆን ይገባል። ምንም ቢሆን እኮ ጓደኛችን ነው። አያገባኝም። እኔ ካሁን በኋላ እሱን ጓደኝነት ለመቀበል ይከብደኛል። እንዴ ምን ማለት ነው? ብናገለው እኮ ስሜቱ ይጎዳል። አልገባህም እንዴ? እሱ እኮ ካሁን በኋላ በሌለበት ስለ እሱ የሚወራውን የሚደረገውን ያውቃል ይሰማል ማለት እኮ ነው። እና እናማ እኔ ስለ እሱ አንድም ቀን ጥሩ አውርቼ አላቅማ። ሐሜትህን ትተህ ደህና ደህና ነገር አውራ። ያለመደብኝን ከየት አመጣዋል? ሰላም ሰላም
سلام راجو ملاكوشي ميلاتن كونا كشت لجيغا بطعم بميامر عارف ماكينة عارف كيبوس نقبالا جيناتن يت سانيا من كمتا بتسفر ريلم بتتفهو قيانا وكون جيه كيبوس زاوست توات باك دين كوين نانتا لمرين وطلاشو نيلاشو ايه خالي منا فرعو منا من ايرم اورا انشي منشي اسفر لابوش انا انا كم انت راسني فرع دي انت وي وي سو بس لكن وارد نولي نقرب يوعدن يا مستر منا عم متعبك مو بان نقر يلم سيكف وي ايه يولش يا بوشي يلقني يا عندك دال አንቺ ሰላቢ ስልሽ ተጠነው አጥምቡም አጣታና ምጥሩኝ እና ምን ልበል ያው ወደ ጉዳይ ስገባ እንዴት አስቻለ ግን እስካሁን ሷን ሳትሄዳ ያለችበትን አፈላልገም ይላል ያው ወደ ጉዳይስ ምን አለ አፈርስሽ ሻማታና ወደ ምንድን ነው የምታወራው ወለ ያርብሽ አንዳሪ ፕሮጀክት ያን ፕሮጀክት ሷን ተነን لا لا سمع ما اللي صار متى يا يوم جمعة عدمت أيه ባልነቀ ጉዳይ ላይ መጨቃጨቅ አልፈልግም እሺ ግረኛ እዚህ ስላለች ትንጨቃጨቅ መስማት የለባትም ስለዚህ ምስን አፍተ ተጣልኝ ከዛሬ በኋላም እዚህ ግቢ ድርሽ እንዳትልሽ ባክ ዞር ወደዚህ ሁለተኛ ንብረቴን ብለህ ብትመጣ ካርቼልኝ ነው እሺ ማስወረወር አሁን ቪት ከተ ምንም ከይተ አንተም በተረባ አንተም ልጆችን መታነቅ ትችላለህ ተፈነክ ጥፋ ከዚህ አትወጣ አንተ ሰውየውን ልዛገፍ ካትራ ምን ጫጭቀስ ካስወጣቱን ሻይከብኪ ከረም አባቴ እኮ ስንት ነገር አድርጎለታል መስልሽ ከገጠራም ተዋስተምሩ ለቁም ነገር አብቶስ ሱልጅ ከማሳደግ ሚሉምጭ ሙሻ ሙሻ ማሳደግ ይችላል የሱልጅ ከንሰሳ ጋር ማመሳሰል ትንሽ ሻይከክ እነሱ ይሻላል እነሱ ቢያንስ ጊዜ አይታይ ከየሩብሽ ይሄ ምናት ይሄ እኔም በጠረባይም ታይ ወይ ነው ያለው everything is so unclean how could we have left አዱ አም ኮኖ ማፈቅር ሲውንዲስ ደማፈቅሽ አዚቢ ይቅርታ ማልት አፊ ላይ መጥቶብኝ ነው እንጂ ስንሽ ሆነ አፊ ላይ መጥቶብኝ ነው አፍ ምን ወይ አንተ ግድ ነው ልትለኝ ነው አፍሽን ተጠቅማል ባንክ ቤት ወርክ ቤት ምናምን ዘረፍ ዘረፍ አደረኩ ያው ልጁን ለየለ ማፈል ታረጉ ነው እንዴ አንተ ዘረፍ ላስበው አቅልል አስበው እንጂ ምን ሆኖ ነው እንዴ አሪፍ ሀሳብ እኮ ነው አይሆን እንዴት ነው ማየው ነው አይሆን ይሆናል እንዴ ከፈለከ አንተ መተው ትችላለህ አይሆን በቃ አንተ ተዋ ወይ ነው መጨቀጭቃችሁ እንዴት ነው መረጋጋው አዜ ማናት አሽዋ ምን ማለት ነው ማናት ምን ነው ደግሞ ልክ ባለ አባሮች ነው ማሻ ስለዚህ ነው ታዲያ እንዴ አፍንጫው እኮ ደማ ታዲያ እንዴት እሱን ይቀጥቅጥሽ ካፍንጫው ውስጥ ወተት እንዲፈልቅ ነው እንደፈለግሽው እና ተቆጣ ብሎና አፍንጫም ይደማ
ሚሸጥ ማለት የሚሰጥ አረ በጋምላክ ነው እንዴ ሚሸጥ ምን ነው መገዛል መስለም እንዴ እሺ ማለት እጥኝ ነው የፈለከው ሲሽና እኔ ነው መዝሙ16,000 Thank you. Let's wrap up the garden. Leave it. ያለ ነገር ግን በጣም እየከረመት አሁንም አጥላየው ልጅብኝ ማትዳሰስ የማትጨበጥ ጥላ በተቻለ መጠን ግን እጥረሳት መሞከራል አንድም አረፈውል አንድ የሆነ ሰው ለረዳ ፈልጋለሁ ማን ምንድነው ማት ነገረኝ ለኔ ማን ነገረኝም ተው ባክ እስቲ መነጽሬን ሳይበል እዚህ ምሎ ካለ አባው ሳይነግረን ጀመረ እንዴ ምንድነው የሚጀምረው አሁን የጠፍቶሽ ነው ምን አለበት እኛም በእናት ምን አላ አይደል በቀ ይሁን እኛም ይሁን ስልብ ምን ይሁን ባንክ ቤት ባንክ ቤት ምን አጥቶሽ ያማ ምንድነው ምን አለበት ይሄን ጉዳይ እሱ እንዳይሰማ ይስማ ይስማ አዎ ይስማ ኛስ ከመቼ ድረስ ነው እሱ ሚስተር ተፈቀደው ነው መጣ ይምጣ እንታ አዎ ይምጣ ማን ነው የሚመጣው ባራክ ኦባማ ኢትዮጵያ ቢመጣ ምን ችግር አለ ይምጣ ማን ነው ይምጣል እሱ ነው አንተ አቡ አቡሼ በቃ አቡሼ እሱ ተውና ወደ ጉዳያችን ና ሚሽኑ ካልተነገረኝ አልሰራ በነግራችሁ ምንም አይጠቅማችሁ ሽብሉኝና ወላችሁ ከዚህ ግብ ይወጣ መኪና ነው እዚህ ጋር ሲደርስ መንገድ ተጉበትና እንደተበላሽ ተጠቀምበት ይሄን ብቻ አድርጉ እኔ ምስማማው በአንድ ቅድመ ሁኔታ ብቻ አጣብሱ ቆይ ምን ምን ነው ልብት አቤል በቃ ምስማማ
ግን ዛሬ ነው እሺ ምን ላርክ ስትፈልግ አቃጥለ ሙቆ ያንቶኒ ሙሴ አድርለኝ በተሳሳተ መንገድ ነበር ሙሴ እኔ አላምን ምን ይፈንቃት ጀመረ ታውቂያለሽ አዶኔ እንደሚያጭበረብረኝ ስለማስ ለባልነት አስቤ አላውቅ ነበር እሱም ለሚስትነት የሚያስብሽ አይመስለኝ አንተ መንገድ ላይ ቆም ያለው አሁን ግን መወሰን አለብኝ ሄሎድ ደህና ነሽ? ሄሎ ደህና ነሽ? ኧረ ሜላት ነኝ። እባክህ አውቄያለሁ። እሺ ነገ ላገኝ ይችላል? በቃ እሺ ፕሮግራሚን አመቻችቼ ፍሪኩም እደውልልሃለሁ። አንተ ማታ አንተ እያልክ የምታዋራኝ ነው እንዴ? ምን መሰለሽ ከማዘር ጋር ነበር የተኛውስ? ምን? ከፋዘር ጋር ሴት ልጅ እንደደወለችልኝ ፋዘር ማውቁ ለንደን አይነት ጨዋ ልጅ በጣም በጣም ትልቅ ሼም ነው አይደል? እንደዛ ከሆነ ጥሩ ነው። ትላንት ልታምኚኝ ባለመቻልሽ ግን በጣም አዝኜብሻለሁ። እንዴት ነው ማምነው? የማታምን ነገር ከሆነ መኝኝ እያልክ ያለኸው። ስለምወድሽ ሁሉ ነገር ትቼዋለሁ። እሺ ይቅርታ። ሜሉ ያምሻል እንዴ? ምን አልክ? አንቺ አጋጭተሽ ነበርኩ። በቃ አንቺ ፍቅርሽን የምትገልጪው በዱላ ነው ማለት ነው እንዴ? ቆይ አዶንዬ ምን ሆነ ነው እንደዚህ ንጭንጭ ያልከው? አዶንዬ እኔ እኮ አፈቅርሃለሁ። ካሁን በኋላ ደግሞ የምትፈልገው ነገር በሙሉ በቅርበት ያለስስ ይደረግልሃል። ማለት ስሙ ስሙም አይጠራም። ሜሉዬ ለምን አሁን አናደርገውም? እንደው አንተ ደግሞ ቾኮላ በእናት ሌላ ቀን ይሻላል። ወራጅ አንተ ምን ሆነ ነው ያማህ እንዴ? አንተ ምን ሆነ እንዴ? ባካንታ ፎግራል እንዴ? ጣብቀው እሱን ቆይ ይምጣ። ምን አንገበገበ? እሱ የግን ከኔ ጋር ችግር አለበት? ምን አንገበገበ? ቆይ እሱ ይምጣ። አንድ ምግብ ለሶስት ነው ያዘዝነው። በዛ ላይ ከበቀ ብለው ብላሽ በቃ አልበለ ዘገየ። ግን እሱ ምን እ ማን ነው ያ? ሰላቢ ነው። ሰላቢ አይባል። ሃይ ቁጭ በል ግባ አለሽ። እየጠበቅነህ እኮ ዘብይተብን እንብላ። እኔ ምግብ አስጠልቶኛል። ሚላት እንደማትወደኝ አረጋግጥኩ። እንዴት ማለት? እሷ የምትወደው አዶናይን ነው። አዶናይ? ቆይ በምን አረጋገጥክ? ካሁን በኋላ እኔም አላስቸግራትም። ማንማ እንደዚህ ተስፋ መቁረጥ የለብህ። እቆርጣለሁ። እንዴት ነው የማልቆርጠው? በአይኔ እያየው እኮ ነው ይዟት ቀጥ ብሎ የገባው። ገባ ሜርኮ ገቡ ይባላይስ? ለምን የሆነ ነገር አናደርግም? ምን አሜሎን ይምጣሽ
ስማም ተለውጠሻል ደሞ ትልቅ ልጅ ሆንሽ አላወኩም አላወክሽኝም እዚህ ሰፈር ሾላ ሾላው ዛፍ ስር ትክክል አቤት ሚሙሪ አቤት ሚሙሪ አንቺ አላወኩም አክሻለሁ አልኩ እንዴ እንዴ አሁን አላልከኝ የኔ ነገር እኔ ማላቅሽም እኮ ታበይ ቪራብጭ ቆስከተናል እኔ ግን ታቃለ ሷ ከተጣጨው ቢይን ይፈራውት አክ ሷ ቪራ ተጣ አበይ ልጅ ትንሽ ትንሽ ብቻ ተቀብሽዋለሽ አይ ለተመሳሳይሽ ታ ትንሽ ብቻ አ ለተመሳሳይሽ ታ ትንሽ ከመስ ብቻ ከተጣው በኋላ ምን እንደሚፈጠር ማወቅ ነው ያጓጓ ምን ያጓጓ እየመሸኩ ነው በላ ነን ታራንዴ አ ታራንዴ እና በላ ሰጂኛ ለብየ ተስፋ መቆረጥ ነውሳት ቀጥሮን ሰዓት ንቂ በመምጣትሽ በጣም አመሰግናለሁ አክብሮ የመጣው ከመሰለት ሳስተው ግን አንድ ነገር ግን ለይታ ወይ በቃ ተወኝ እምቢ አለኛ ውስጤ እምቢ አለኝ ለምን እንደሆነ ታውቂያለሽ ስለምወድሽ አብሽ ስጥን ለማሳመን ነው እኔ ያ አዶናይ ነኝ አዶናይ አይሆንሽም ለምንስ እንዴት ተገለጠል ሃ ያው አቂ ልጅ ነው ለካ ቀልደን ብሽ እስ ቀልደን መልካም ሁሉ እንዲገጥምሽ ምኝልሽ ግን አንድ ምክር ልንገርሽ ውስጥሽን አደምጩ የፈለግሽውን ለማድረግ ምርጫ አንቺ ነው ግን ምርጫሽ የመረጥሽው ሰው አይደለም አዎ ጥሩ ሰው አይደለም ጥሩ እንዳልሆነ ደግሞ እንዴት አወቅ ካንቺ ሌላ ሌሎች ሴቶችን ያውቅ አላምንም ሌላ የምታመን ነገር ልንገርሽ አንቺም አታውቂያቸው አንተ ነዚህ ጓደኝነት ጓደኝነት ይያልክ ምታስጠቅ ምን ማለት ነው ቆይ ቆይሽ እኔ ያቀረብኩት ፕሮፖዛል ምን ይጎልዋል እንዝረፍ ከማለት በአለም ላይ ጎዶሎ ነገር ምን አለ ቆይ ሐሳቡን አለመቀበል እኮ መብቱ ነው አይደል እንዴ አይደል ግን የሰውን የፈጠራ ሐሳብ ወስዶ መጠቀም ወንጀል ነው እና አቡሽ ዘረፋ ላይ ነው ይያልከኝ ነው እና ምን አስጠፋ እሺ ንገረኛ ለምን ጠፋሽ ለምን ጠፋ አይመስለኝም ጥላቴን አስጨንቄ
ጭንቅል ከጭንቅላት ያብልቅ። ውይ ሰው! ውይ ውይ! እንዴት ነው ያ ልጅ? አልመጣም። ስራ ነው። ምን 24 ሰዓት ሙሉ ስራ ምን ያደርግለታል? ቢሰራ ምን ይሆናል? እንዴት አይሆንም? ስሚ፣ አንድ ሹፌር እንደው ቢሰራ 8 ሰዓት በዛ ቢባል 10 ሰዓት ነው። ከዛ በላይ አደጋ ያመጣ አይደለም እንዴ? ደስም እሰራለሁ ሲሉ እኮ ድፍትም ብሎ መቅረት አለ። እኔ እናቱ ድፍት ልበልለት። አንድ ልጅ ምን ታማርትበታለህ? ይቅርብሽ። ዋ ነገርኩሽ። ያው እኔ እንደውም አይነው አሁን ሳይው አላማረኝም። አንደኛ ፍቅር ይዞታል። እውነት እንደምልሽ መብላት ከልክሎታል። ይህንን ደግሞ ያላረገ ሰው ሹፍርናውን በደንብ ሊከውን አይችልም። እኔ ነገርኩሽ። ታስታውሻለሽ አንቺ የዛ ጊዜ እኔን ፍቅር ጋር እኔ ጋር ፍቅር ይዞሽ እንዴት እንደሆንሽ? እኔ አዎ፣ አንተ አራዲያ ለዲያ ልፋሽ ነው እንዴ? ከጀራው እንዴ? ስንት ኮረዳ በዴ እንዲህ ባጠገቤ ባለፈሽ ቁጥር አይደለም እንዴ በንዴት አክናፍ አውጥተሽ ልትበር የምትደርሺው? ጨካኝ ልክጅ ነው። ጨካኝ እኮ ነው ያንተ። እንዴታ እያወቅህ ነው እንዴ? ኮራ ነው ወንድ ነኝ እኮ ምን ነካሽ? ወንድ ነኝ ኩሩ ነው ምን ነካሽ? አስታወሽው አዲየ እውነቴን ነው የምልሽ አዲየ አይ ግዜ አለፈ። እውነቴን ነው የምልሽ በኋላ ይሄ ልጅም አትፈሪ ምን ያሳፍራል አለ። ማረፍ ስለምፈልግ ሳርፍ ደግሞ ካሌብ እስኮርት ይሰራልኝ። ችግር አለው? ምን ስራ ቀይሬ ያለው አትል? አንተ ቆይ ምን አለ አንድ ቀን እንኳን መልካም ነገር ልታስ? ይኸውልህ አቤ፣ አንተ የምትለው ነገር በፍጹም በፍጹም የሚሆን ነገር አይደለም። ምክንያት ሁለት አማራጮች ተቀምጠውልሃል። ከሁለቱ አማራጮች አንደኛው አማራጭ ደግሞ እርግማን። እርግማን? አዎ እርግማን። የፈለግከውን ሌላ ነገር አድርግልሃል። ይሄ ግን የማይሆን ነገር አታድርግ። ለራሴ የምፈልገውን ነገር አለ። ቃልን ስላከበርክ ግን በጣም አመሰግናለሁ አቤል። ይኸውልህ አቤል፣ ይችን እጽ በመጠቀም በሰው ላይ ክፉ የሰራ እስከ 7 ትውልድ ድረስ የታ ሰዎችን ለማወቅ የግድ መሰወር አይጠበቅብኝ። እንዲሁ አይነ ውሃቸውን አይቼ ማወቅ እችላለሁ። ይሄ ደግሞ ከተፈጠሩ የተሰጠኝ ጸጋ ነው። ፍቅር ይዟል አይደል? እኔ ወደ ድጋሚ እኔ ነኝ እኛ እንትን ነው እንጂ ምን ያስደንቃል? ለአቅመ አዳም ደርሰሃል አይደል? ፍቅር ደግሞ ከተፈጠሩ የተሰጠ ጸጋ ነው።
ሄደን ሻይ ቡና ነው የሚላት ነገር አልጣቃ ሲል እንግዲህ ለጓደኛዋ ለስራና ቢል አፉሼ የሆነ ነገር አስበ ከሆነች ልጅ አትሆነ መስሎ ነው ሌላ ታትፈልገኝ እንደው ዝም ብላ በቃ ጊዜ ለማሳለፍ ልትደበረብኝ ትለኝ ለካ አንተ እኛ ላይ እንደምትደበረብን ማለት ነው ካሌ አቤል የመጣው ነገር እኮ ፍጹሞ ሊሆን የማይችል ነው። ሲጀመር አንተ እንደዛ አይነት ቃል እንዴት ገባ? እኔ እንደዛ አይነት ከባድ ነገር ይፈጠራል ብዬ አላሰብኩማ። በጥፋት ላይ ሌላ ጥፋት። ልጁ ብርድ ላይ ማደር ነበረበት አንተ ሲጠብቅ። ብርድ ላይ ነው እንዳደረው። ታዲያስ?
هلو رزي قويو بشارة بش متا كن بيت عمرو بشي مازا هاتو جو دمو تنش اي تنش مالت انقوان قبل بدم بارقي اقاني منيل اندمت ايونا قرروال اي امنش اي ساماش مكنات مكنات ماري مكان لي سنتي نقرروال تقبلين ليكو يسووش بارينو مالت سووش نبال وارينو دلنا Hello. Tena nabsh. Ninja. Tlagenye felge neber. Aznallo. Digami metamam alfelge. Salama, denno. Alle. Mesh men netazez. አብሽ ማፍማኝ ትፈልገይ ነበር አቡሽ አቡሽ ድምዚ ነበር ማነች ያቺ አቺ ቆንጆ አለች አዎ ቆንጆ ከሷ ጋር ቀጠሮ አለኝ ብሎ እሺ አይ ደም አይ አስ ከባላ እኔ ራሴ ጸሎቴ ምን እንደሆነ ታውቃለህ? ምን አለበት እንደነሱ አይነት ጣፋጭ ፍቅር በሰጠ ያልኩህ በሰጠኝ እኔን በሰጠኝ በቃ ምን ነው? ለታችን ምን ዋደዳለህ? ትብቃ አለፈ ስማ ታውጣሽ ነው ፈጣን ምን ለምትሉት? እንዴው ነው? እንዴው ነው? በቃ ሲሁንኝና ደግሞ ይበላል። ሲመጣ ሁሉ ነገር ነው። በቃ አይዞሽ። አይዞሽ። አንከር ነው። እሺ ማለት እሺ አንደስ ተልከሽ ስላቡሽ ማታቂው ነገር አለ አቡሽ ያልቀመሰው ነገር የለም ብለሽ ልታስብ ትቻለሽ ግን አንድ ያልቀመሰው ነገር አለ እንትሱ አይ ሰላም ቻው በቃ ትምሽ ነው የምትጠብቂው አንተ ቤት ገባ አንተ ግን ቤት ነው የገባው ለጓደኞች እንደማፈቅስ ነግራቸው እዚህ ጠብቂዋል ሌላት ለመቀበል ትንሽ ከበድ እንደሚል ነገር ለነግሽ ምንድነው እሱ ከሀያቴ የወረስኩት አዋቂነቱ ተዋላ እኔ መስወር እችላለሁ መስወር ስባልክብኝ ቆይ መስወር እችላለሁ ስትላንተ መላክ አረ ማርያምን አንቺ ነው ያፈቀርኩት መጀመሪያ አንቺን ሳገኝ ተደስቼ
مسلون لبن ستبش تزنانش هلو هلو روزي انا بشكو شارع يكرتب منا بسلام لهم ابشن كفو نيجر تناجر كنت تناجر كنت بوالا رمز بسات ابشن دمودو يابوش لم تماترين يلش يلبشن قاتنيا بوانا مكو يلبو قاتنيا كو كفتتن تكامل لما نيوم بمكتين تناكر ايتوك نجرين يجي يلبو قاتنيا شاتلا اليوم ملكت اليوم بايون ايش ميلات يدفوش يلبو قاتنيا سلونك سايون سلاج انكش بيشان ከልብ ጓደኛ ደግሞ ምንም አይደበቅ የደወልሽበትን ምክንያት ንገሪኝ እሺ ቀሪ አብሽ ማጣት አልፈልግም ምን አባቴ ላርክሽ በሽታውን ያልተናገረ መድኃኒት አይገኝላት ለጓደኛ የሚነገር አይደለም ከጓደኛ የሚደበቅ ነገር አለች ቀስ በቀስ ነዋ አንድ ጊዜ ዝርግፍ ተደርጎ ይነገራል እንዴ ታዲያ ሴቶች መተተኛ ብላ ሰደበች ሁሉም ለነገሩ ከሰላቢሽ ያላሽ ወደድ ተሳስ ይሁንውን እናብሽ እና ምን አሰብክ ከሴቶች አሰባለ ሰድባኛ ወርደኝ እኮ ነው ልክ ልበቀል አትባልችል ሲንወት ለራሳ ትገባል መጥላት አለብኝ ለምን መጣሽ? ልክ እኮ ነሽ። ለምን? አብሽን እኮ መተት አይጠቅም። እኔ መተተኛ አይደለሁም። ታምረኛ ከሆነ ህዝብ ማለት የተፈጠርኩ መታተኛ ነኝ። እንደዛ ለማለት ልክ አይደለም። ለማለት እንደፈለግሽ ይገባል። አክሱምን ታውቂያለሽ? ላሊበላን ታውቂያለሽ? ያረር ግንቦችን ታቂያቸዋለሽ? ትላንት እነሱን የገነቡና ያነጹ ጠበበኞችና የጠበበኛ እጆችን አንዴ ቀጥቃጭ አንዴ አንጠረኛ አንዴ ባለጅ ይያልን ዛሬ ግን አይደለም እነሱ የሰሩትን ልንሰራ ማየት ከብዶናል
ماهيت ناسو نايم ناقنن لايقنن يجلال سكنت ياكي تيكش شاقوار راوني تهم مسو ببالاوي كمنا قدالي بميك أباك باتي دنال قدالنا شاقوار ران منا قنن يجو انو كوي انتن ناقل لما من كبدا لما يتشتاق قلش لما كبر كبدو شاوكا شاوكا مكنياتهم لم دشوات يملك عند الزون كذي بوالا توجيني على شميل قمك اللي تلزي انشم منهم تلايتن بموكر وشال يا ابوش قالوا دزي الله سيكرتال تيك مدانا وين اگر انت قاعد تكسد شال انجي تلبطاش سرنا قايبلش يناقشو اياتي لزمنا تمرامرو ياغنيو يمرمر وطيتو نو يالفون مدغم سيقتل اننا نقوال برغت ما دغ ميتشالو يادغوتن بمايت ليون يشلال برغتنينت كن يادغوتن من بلطو ወደ አባቶቻችን ታሪክ ማየትና መመለስ እንችል ብቻ አብሽ ጥለኛል አብሽ አብሽ አሰብሽ እርስ ፍትነ ጠይቂኝ ምጥት ወሰት ነው ብሎ እና እንዴት ነው አኩሽ ሰላም ሰላም ግን አትመስልም ቤተሰቤን ትዳሬ ከመበተን አድነኝ ምን ማለትኩኝ ብዙ አታስ አየህ ሰዎች የሆኑትን ነገር ሊደብቁ ይችላሉ ፊት ግን ይናገራል ቅርታ ማረግ እንደዚህ ከባድ ነው ቅርታ ቆል ታድርግላት ይገባ ነበር ለማ ለሚላት በምን አወቅ ለካንተ ነህ በጣም አመሰግናለሁ ምንም አይደለም አንተ ካደረክልኝ አንጻር ይሄ ምንም ነው ተኛ ለፈልኝ ቀሸለ ቢበረገኝ ግዜት ብቻ ሰላም ናጣል
አልሰማ ብለ ነው እንጂ ቆኛ ለግነን ነው ሰው ሚደን አልሰማ ብለ ነው ቤቶች አቁጂ Thank you.